ጤና ይስጥልኝ አድማጮች በቅድሚያ ማርስተ ዜናዎቹን አሰማለሁ የኢትዮጵያ የራስዋን የማህበራዊ መገናኛው ታሮች መጠቀሚያ መድረክ ያደረጃች መሆኑን የሀገሪቱ የኢንፎርሜሽን መረብ ደህንነት ኤጀንሲ ዛሬ አስታወቀ በሰሜን በመስራቅና ምዕራብ አማራ አካባቢዎች በሚካሄደው ጦርነት ምክንያት በሰሜን ወሎ ዞን በዋግምራ ብሔረሰብ አካባቢዎች የግብርና ስራ መስተጓጎሉን የአማራ ክልል ግብርና ቢሮ አስታውቋል Taliban በአፍጋኒስታን ሰፍሮ የሚገኘው የዓለም አቀፉ ጥምር ጦር እስከ ማክሰኞ ለቆ እንዲወጣ አሳሰበ ይህ መግለጫ የተሰማው ብሪታንያ ቀነ ቀጠሮ እንዲራዘምላት ከጠየቀች በኋላ ነው ዜናው በዝርዝር ኢትዮጵያ የራስዋን የማህበራዊ መገናኛ አውታሮች መጠቀሚያ መድረክ ያደረጃች መሆኑን የሀገሪቱ የኢንፎርሜሽን መረብ ደህንነት ኤጀንሲ ዛሬ አስታወቀ። ኤጀንሲው እንዳለው ሀገሪቱ የምታደራጀው የማህበራዊ መገናኛ ዘዴዎች አውታር መድረክ ዓለም አቀፍ ግንኙነትን የሚገታ አይደለም። በቅዱ መሰረት ፌስቡክ፣ ትዊተር፣ ዋትስአፕ እና ዙም የተባሉ የመገናኛ አውታሮች በአገር በቀል መገናኛ መድረኮች ይተካሉ መባሉን የኤጀንሲው ዋና ዳይሬክተር ሹመቴ ግዛውን ጠቅሶ ሮይተርስ የዜና ወኪል ዘግቧል። ፌስቡክ ስለ ኢትዮጵያ ትክክለኛ መረጃ የሚያስተላልፉ ልጥፎችንና የገጽ ባለቤቶችን እያስወገደ ነው ሲሉም የኤጀንሲ ዋና ዳይሬክተር ከሰዋል። እንደ ዜናው ታሩ ኢትዮጵያ ስለያዘችው አዲስ ቅዷና በፌስቡክ ላይ ለቀረበው ክስ የተጠየቁት በፌስቡክ የአፍሪካ ቃል አቀባይ በጉዳዩ ላይ ወዲያው መልስ ከመስጠት ተቆጥበዋል። ነገር ግን ፌስቡክ ባለፈው የሲኒ ወር በኢትዮጵያ ሀገራዊ ምርጫ ከመደረጉ ጥቂት ቀናት አስቀድሞ የሀገሪቱ ቴሌኮሙኒኬሽንና በየነ መረቦችን የሚቆጣጠረው የኢንፎርሜሽን መረብ ደህንነት ኤጀንሲ ጋር ግንኙነት እንዳላቸው የሚጠረጠሩና በሐሰተኛ ማንነት የተከፈቱ ያላቸው ገጾች ማስወገዱን አስታውቆ ነበር። የትዊተርና የዙም ቃል አቀባዮችም በጉዳዩ ላይ መልስ አልሰጡም። የኤጀንሲው ዋና ዳይሬክተር ሹመቴ ግዛው ኢትዮጵያ ቴክኖሎጂውን አበልጽጋ የምታጠናቀቅበትን የጊዜ ሰሌዳም ሆነ የፋይናንስን ምንጭ ከመናገር ተቆጥበዋል። ነገር ግን ቴክኖሎጂውን በሀገር በቀል ሙያተኞች ለማበልጸግ እየተሰራ መሆኑን ነው የተናገሩት። የሰብአዊ መብት ተሟጋች ድርጅቶች የኢትዮጵያ መንግስት ባለፈው ጉርጉረሳዊ ዓመት ፌስቡክና ዋትስአፕን ጨምሮ የማህበራዊ መገናኛ አውታሮችን ያለበቂ ምክንያት ዘግቷል ሲሉ መውቀሳቸው ይታወሳል። መንግስት በወቅቱ ከድርጅቶቹ ለቀረበለት ክስ የሰጠው ምላሽ አልነበረም። በሰሜን በመስራቅና ምዕራብ አማራ አካባቢዎች በሚካሄደው ጦርነት ምክንያት በሰሜን ወሎ ዞን በዋግምራ ብሔረሰብ አካባቢዎች የግብርና ስራ መስተጓጎሉን የአማራ ክልል ግብርና ቢሮ አስታወቀ። የቢሮው ኃላፊ ዶክተር መለሰ መኮንን ሰሞኑን በሰጡት መግለጫ በክልሉ 4.25 ሚሊዮን ሄክታር ማሳ ለዘር የተዘጋጀ ቢሆንም በጦርነቱ ምክንያት እቅዱን ማሳካት አልተቻለም ብለዋል። ህልውና ስጋቱ የተጋረጠው የዘር ወቅታችን ላይ ሐምሌ ላይ የሚዘሩ የስንዴ የጤፍ የመሳሰሉትን መዝራት ተግዳሮት የፈጠረበት ሁኔታ ነው ያለው። 4.25 ሚሊዮን ሄክታር የታረሰና የተዘጋጀበት ሁኔታ ነበር። ነገር ግን ይህንን በሙሉ ራሱ ለመዝራት የተቸገርንበትና እስካሁን 3.83 ሚሊዮን ሄክታሩን ነው መዝራት የቻልነው። ለምሳሌ ሰሜን ወሎን ብንወስድ ካቀድነው 40%ን ብቻ ነው መዝራት የቻልነው። ዋግም ራምብንስት 61%ን መዝራት የቻለው። በደቡብ ጎንደር ያው ዘግይቶ ስለሆነ የዘር ስራችንን ደቡብ ጎንደር ላይ በተሻለ የሰራንበት ሁኔታ ነው ያለው። ሰሜን ጎንደር ላይም ስንመጣ እንደዚሁ ዘር መዝራት ያልቻልንባቸው ጦርነቱ እየተካሄደባቸው ያለበት ቦታ አለ። ምርት እንዳይቀንስ ሰላም በመሆኑ የክልሉ አካባቢዎችና ወረራ በተፈጸመባቸው አካባቢዎችም ከወረራ ነጻ በሆኑ ጊዜ በወቅታዊ ሆነ ዘርን በመስራት በጦርነት ምክንያት ሳይለሙ የቀሩ ማሳዎች በዘር እንዲሸፈኑ እንደሚሰራም ኃላፊው አመልክተዋል። መህር ሻንቅስቃሲያችንን ውጤታማ ማድረግ ሰላም በሆኑት አካባቢዎች አሟጠን መስራት እንዳለብን ሆኖ በቀጣይ በዚህ አመት ማምረት የሚገባን ምርት እንዳይቀንስ ከፍተኛ ትኩረት ሰጥተን መስራት እንዳለብን ሆኖ ክረምት እርጥበት ባለባቸው አካባቢዎች ላይ በቀሪ እርጥበት የሚመረቱ ምስር፣ ሽምብራ፣ ጓያ የመሳሰሉትን እንዲዘራ የማድረግና እነሱን አርሶ አደራችን እንዲያመርት የማድረግ ስራ እንሰራለን። ያበለጠንን ምርት አምርተን አርሶ አደራችን ቢያንስ እንዳይቸገር ራሱም ወደ ስራ እንዲገባ የማድረግ ስራ እንሰራለን ብለን ፕላን አድርገናል።
የባህር ዳር ወኪላችን አለምነው መኮንን ከስፍራው እንደዘገበልን ባለፈው አመት ያንበጣ መንጋ ሰፊ ጥፋት ማድረሱን የተናገሩት ዶክተር መለሰ አርሶ አደሩ ሰብሉን በየጊዜው የማሰስና የመከላከል ስራም እንዲሰራ አሳስበዋል። አሜሪካ በትግራይ ጦርነት ከፍተኛ የሰብአዊ መብት ጥሰት ፈጽመዋል ባለቻቸው የኤርትራ ከፍተኛ ወታደራዊ መሪዎች ላይ ማዕቀብ መጣሏን የፈረንሳይ ዜና አገልግሎት ከቅርብ ሰዓታት በፊት ዘገበ። የዩናይትድ ስቴትስ ግምጃ ቤት መምሪያን ጠቅሶ የፈረንሳይ ዜና አገልግሎት እንደዘገበው በኤርትራ የመከላከያ ሰራዊት ዋና አዛዥ በጀነራል ፊሊፖስ ወልዲያ አንስት ዛስር ያሉ ኃይሎች ለልቂቶች ለዝርፊያና ለወሲባዊ ጥቃቶች ተጠያቂ ናቸው። የኤርትራ መከላከያ ሰራዊት ሰላማዊ ዜጎችን አስገድደዋል፣ አሰቃይተዋል፣ ገድለዋል፣ ንብረት አውድመዋል፣ እንዲሁም የንግድ ድርጅቶችን ዘርፈዋል ሲል መምሪያው በመግለጫው ገልጿል። የዩናይትድ ስቴትስ ግምጃ ቤት መምሪያ ኤርትራ የጦር ኃይሏን በአስቸኳይና በቋሚነት ከኢትዮጵያ እንድታስወጣና የግጭቱ አካላት የተኩስ አቁም ድርድር እንዲጀምሩና የሰብአዊ መብት ጥሰቶችን እንዲያቆሙ እንጠይቃለን ይላል። የአዲስ አበባ ከተማ አስተዳደር የኮሮና ተዋሲ ስርጭት በከተማዋ እጅግ ማሻቀቡ ምክንያት ክልከላዎችና ግዴታዎችን የሚጥል መመሪያ ተግባራዊ መደረግ መጀመሩን አስታወቀ። በመመሪያው መሰረት በውጭ የሚኖሩና በተዋሲው መያዛቸውን ያወቁ ሰዎች ወደ ሀገር ውስጥ መግባትና ከሌሎች ሰዎች ጋር መገናኘትን የሚከለክል መመሪያን ጨምሮ በርካታ የክልከላና የግዴታ መመሪያዎች ተግባራዊ እንደሚደረጉ ተገልጿል። ጿል በሌላ በኩል በአዲስ አበባ የሚገኙና በተዋሲው የተጠቁ ህሙማን ተቀብለው የሚያስተማሙ ሆስፒታሎች መሙላታቸውን መረጃው ይጠቁማል። ዜና መጽሔት ሰፋ ያለ ዘገባ ይዟል። አድማጮች በመከታተል ላይ ያላችሁት ከጀርመን ቦን ከተማ ከሚገኘው ከዶቸ በለ በቀጥታ የሚሰራጨውን የምሽቱን የዓለም ዜና ነው። ከሃያ አመታት ሽምቅ ውጊያ በኋላ የአፍጋኒስታንን ስልጣን የተቆጣጠረው ታሊባን የዓለም አቀፉ ማህበረሰብ ጦር እስከ ነሐሴ 25 ድረስ ጨርሶ እንዲወጣ ጠየቀ። የሽምቅ ተዋጊው ቃል አቀባይ ዛሬ ዶሃ ካታር ላይ በሰጡት መግለጫ ዓለም አቀፉ ማህበረሰብ ጦሩን የሚያስወጣበት ቀነ ቀጠሮ አይራዘምም ሲሉም የቀረበለትን የይራዘም ጥያቄ ውድቅ አድርገዋል። ቃል አቀባዩ አክለውም የይራዘሙ ጥያቄ በወታደር የተወረረችውን ሀገር ተወራ ተቆይ እንደማለት ነው ሲሉ ተናግረዋል። በዚህ መግለጫቸው ላይም ታሊባን በስምምነቱ መሰረት እስከ ነሐሴ 25 ድረስ ዓለም አቀፉ ማህበረሰብ ከአፍጋኒስታን ጦሩን ጠቅሎ እንዲወጣ ብለዋል። ቃል አቀባዩ አሜሪካ ከዚህ ስምምነት ውጪ ብትወስን ሌላ መዘዝ ይከተላታል ሲሉም ተናግረዋል። የዩናይትድ ስቴትስ ፕሬዝዳንት ጆ ባይደን ዋሽንግተን ላይ በሰጡት መግለጫ አፍጋኒስታን ሰፍሮ የሚገኘው ወታደራቸው እስከ ተባለው ቀን ድረስ ማለትም እስከ ፊታችን ማክሰኞ ጨርሶ እንደሚወጣ ተስፋ እንዳላቸው ቢገልጹም ምናልባትም ሊራዘም እንደሚችል ነው የጠቆሙት። ብሪታንያ ወታደሮቿን ከአፍጋኒስታን የምታስወጣበት የጊዜ ገደብ ይራዘምልኝ ስትል የጠየቀች የመጀመሪያው ሀገር እንደሆነች ተዘግቧል። በአፍጋኒስታን መዲና ካቡል ዓለም አቀፍ አውሮፕላን ጣቢያ ታጣቂዎች በአፍጋኒስታን የጸጥታ አስከባሪ ወታደሮች እንዲሁም በአሜሪካና በጀርመን ወታደሮች ላይ ተኩስ ከፍተው በተካሄደው የተኩስ ልውውጥ አንድ አፍጋኒስታን ወታደር መሞቱ ተነገረ። በጥቃቱ ሌሎች 3 አፍጋኒስታን ወታደሮች መቁሰላቸውን የጀርመን ወታደራዊ ኃይል ቡንደስፌር በይፋዊ ትዊተር ገጹ አስታውቋል። በደረሰው ጥቃት የጀርመን ወታደሮች ምንም ጉዳት አልደረሰባቸውም ተብሏል። ይህ በእንዲህ እንዳለ የጀርመን የጦር ኃይል ቡንደስፌር ከአፍጋኒስታን መውጣት ያለባቸውን ሰዎች ማጓጓዙን እንደቀጠለ ነው። በዩናይትድ ስቴትስ አሜሪካ ቴነሲ ግዛት የነፍስ አድን ሰራተኞች የጠፉ ሰዎችን ፍለጋ እንደቀጠሉ ነው። በግዛቲቱ ከባድ አውሎ ነፋስ የቀላቀለ ከባድ ዝናብ ባስከተለው ጎርፍ ቢያንስ 22 ሰዎች መሞታቸው ተረጋግጧል። በጎርፉ የደረሱበት ያልታወቁ ሰዎች ቁጥርም ጥቂት የማይባል እንደሆነ ነው የተነገረው። የአሜሪካዋ ቴነሲ ግዛት ባለስልጣናት እንደተናገሩት በግዛቲቱ እንዲህ ያለ ከባድ ዝናብ እና አውሎ ነፋስ ሲከሰት ለመጀመሪያ ጊዜ ነው። ይህ ዶቸ በለ ነው። ለምሽቱን ያለም ዋና ዋና ዜናዎች ለማብቃት ርዕሰ ዜናዎቹን በድጋሚ እንሆ።
ኢትዮጵያ የራስዋን የማህበራዊ መገናኛ አውታሮች መጠቀሚያ መድረክ ያደረጀች መሆኑን የሀገሪቱ የኢንፎርሜሽን መረብ ደህንነት ኤጀንሲ ዛሬ አስታወቀ። በሰሜን በመስራቅና ምዕራብ አማራ አካባቢዎች በሚካሄደው ጦርነት ምክንያት በሰሜን ወሎ ዞንና በዋግምራ ብሔረሰብ አካባቢዎች የግብርና ስራ መስተጓጎሉን የአማራ ክልል ግብርና ቢሮ አስታወቀ። ታሊባን በአፍጋኒስታን ሰፍሮ የሚገኘው የዓለም አቀፍ ጥምር ጦር እስከ ማክሰኞ ለቆ እንዲወጣ አሳሰበ። ይህ መግለጫ የተሰማው ብሪታንያ ቀነ ቀጠሮ እንዲራዘምላት ከጠየቀች በኋላ ነው። ዜናው አበቃ። አዲስ አበባ በሶስተኛው የኮቪድ-19 ማዕበል ውስጥ ነች ተብሎ እንደሚታመን የከተማው የጤና ቢሮ አስታወቀ። የአዲስ አበባ ከተማ አስተዳደር ጤና ቢሮ ኃላፊ ዶክተር ዮሐንስ ጫላ ካለፉት 4 ሳምንታት ወዲህ በኮቪድ-19 ሳቢያ ለጽኑ ህመም የሚዳረጉ ግፋሲልም ህይወታቸውን የሚያጡ አዲስ አበባዎች ቁጥር እየጨመረ መምጣቱን ተናግረዋል። ስዩም ጌቱ ተጨማሪ ዘገባለው። መሰረት ባላለው ምኖሮዙ አዲስ አበባ ውስጥ ነው። ሶስተኛው ዙር ጀምሯል እየተባለ ነው። ዜና ላይ እየሰማን ነው። ሰው ግን እንደ በፊቱ አይነት እንቅስቃሴ ነው። ኦልሞስት አመት ምናምን አልፎታል። መጀመሪያ ዙር እስከ አምና 2012 ሰኔ ድረስ ትንሽ ጥንቃቄ ነበረ። ከዛ በኋላ ግን ያለው ተመሳሳይ ነገር ነው። ስቲል ናው ድረስ ማለት ነው። ጥንቃቄ የተደረገ ነገር የሚታይ ነገር የለም። ስሜ ተሾመ ደሳለኝ ይባላል። አስኮ ነው ምኖረው ኮልፌ ውስጥ። የኮቪድ ጥንቃቄ ከነዋሪው ጋር ስናያይዘው ስጋት ያለ አይመስልም። አብዛኛው ትራንስፖርቴሽን አካባቢ እንደዚሁ ጥንቃቄ ሲደረጋና ያም ኖርማል ምንም ኮቪድ ሳይሆን ጉንፋን ያለም አይመስልም። አንዳንድ ትራንስፖርት አገልግሎት ሳይሰጣዩ እነዚህ አስተያየት ሰጪዎች ዛሬ በአዲስ አበባ ጉዳናዎች አግኝቼ ካነጋገርኳቸው ናቸው። በስርጭት መጠኑና በሚያደርሰው ጉዳት በተለይም በመዲናዋ አዲስ አበባ እየጨመረ የመጣው የኮቪድ-19 ወረርሽኝ ይህም የነዋሪዎችን ስጋትና ትዝብት የሚቃረን ነው። የከተማ አስተዳደሩ ጤና ቢሮ ኃላፊ ዶክተር ዮሐንስ ጫላ ከስጋቱ ማየል ጋር ተያይዘው ዛሬ በሰጡት ጋዜጣዊ መግለጫ እንዳመለከቱት ከቅርብ ሳምንታት ወዲህ በከተማዋ በተዋሲ ጦስ በጽኑ የሚታመሙና ህይወታቸውን የሚያጡ ሰዎች ቁጥር ከፍተኛ ጭማሪ አሳይቷል። በጽኑ የሚታመሙ ሰዎች ህይወታቸውን እየነጠቀ ያለ ህብረተሰብ ክፍሎች ካለፉት 4 ሳምንት ጀምሮ እጅግ በጣም ቁጥሩ እየጨመረ መጥቷል እና ይህም የሚያመላክተው ከሚመረመሩት ሰዎች መካከል ከያዙ ሰዎች ምጣኔም እየጨመረ ዳታው በየቀኑ የሚወጣው እንግዲህ የሚያሳየው እንደ ሌሎቹ አፍሪካ ሀገራትም ሶስተኛው ማዕበል ውስጥ አለን ብለን ነው ምናምነው። የኮቪድ-19 በሽታ ስርጭትም ለመግታት ጉልህ ሚና ይኖረዋል የተባለው የተዋሲው ክትባት ከዚህ ቀደም በነበረው ጥረት ጋር ተያይዘው ለተዋሲው ተጋላጭ ለሆኑ የማህበረሰብ ክፍል እድሜያቸው ከ55 እስከ 64 ሆነው ተጓዳኝ ጤና እክል ያለባቸው እንዲሁም እድሜያቸው ከ65 በላይ ለሆኑ እንዲሰጥ የተባለ ቢሆንም አሁን ላይ አስትራዜኔካ፣ ሲኖፋርም እና ጆንሰን ጆንሰን የሚል መጠሪያ የተሰጣቸው ክትባቶች ወደ ሀገሪቱ በቂ በተባለ ሁኔታ በመግባቱ የእድሜ ገደቡ ላይ ማሻሻያ ተደርገው ህብረተሰቡ ከየመንግስት የጤና ተቋማት ክትባቱን በነጻ ማግኘት ይችላሉ ተብሏል። በቂ የሆነ ክትባት አለ። ቅድሚያ የሚሰጣቸው የህብረተሰብ ክፍሎች ይኖራሉ። እድሜው ከ35 ዓመት በላይ ከሆነ ክትባቱ ማግኘት ይችላል። እድሜው ከ18 እስከ 35 ዓመት የሆነው የህብረተሰብ ክፍል ተጓዳኝ የጤና ችግር ካለው ይህንን ክትባት ማግኘት ይችላል። ስለዚህ ከ1 ሚሊዮን የህብረተሰብ ክፍል በላይ እናዳርሳለን ብለን ነው ይህንን ክትባት የጀመርነው። በቂ የሆነ ዝግጅት አለ። ለተባለውም የህብረተሰብ ክፍል ሊደርስ የሚችል ክትባት አለ በእጃችን። ስለዚህ በሁሉም የመንግስት ጤና ጣቢያዎች ነው ይሄ ክትባት የሚሰጠው። ምንም አይነት ክፍያ የለውም። በነጻ የሚሰጥ ክትባት ነው። የህብረተሰቡና የአገልግሎት ሰጪ ተቋማት የዕለት ተዕለት ጥንቃቄን የታዘቡት የአዲስ አበባ ከተማ ነዋሪዎች በሰጡን አስተያየት በአብዛኛው ቦታ ተዋሲው ያለም እስከማይመስል ግድ የለሽነት ይስተዋላል ነው የሚሉት። ማክስ አደርጋለሁ፣ ሳኒታይዘር እጠቀማለሁ፣ ግን ምንም ትርጉም የለውም። ባስ ላይ ተጋፍቼ ነው የምገባው። ማህበራዊ ቦታ ውስጥ ሰው መሀል ነው የሚሄደው። አንዳንድ ሰዎች በእርግጥ ጥንቁቆች ናቸው። 80% ግን ማክሱንም እየተውት ነው። 95% ሳኒታይዘር በእጁ የሚይዝ ሰው የለ። ሰው ብዙም ጥንቁቅ አይደለም። በጣም ስጋት ያጭራል። መስሪያ ቤቶች ላይ መጠቀሚያ አገልግሎት ሰጪ ተቋማት፣ ሆቴሎች፣ ካፍቴሪያ ምናምን ብትገባ ጥንቃቄ የሚያደርግ ሰው የለም። ምናልባት አንተ ማስክ አድርገህ ስትገባ የተለየህ እንዲያውም አካባጅ ምናምን ነገር ተብለህ ልትታይ ትችላለህ። ስለዚህ አብዛኛው ሰው ጥንቃቄ ማድረጉ ኦልሞስት ትቶታል ማለት ይቻላል። በመዲናዋ የሶስተኛ ዙር የተዋሲው ማዕበል ከመስተዋሉ ጋር ስለሚወሰደው እርምጃ የተጠየቁት የአዲስ አበባ ከተማ አስተዳደር ጤና ቢሮ ኃላፊ ዶክተር ዮሐንስ ጫላ ወጣ መመሪያ 30 ዳይሬክቲቭ አለ። ያንን ከመተግበር አኳያ ክፍተቶች አሉ። እነዛንም ተላልፎ በሚገኙ አካባቢ
አካላቶች ላይ የተወሰደ ያለ እርምጃ አለ በቃ አይደለም እንግዲህ ላንድ ሴክተር ብቻ የሚተው ሳይሆን የሚመለከታቸው ባለድርሻ አካላት ይሄ የወጣውን መመሪያ እንዲተገበር የሚያደርገው ታች ያለው የጤናው ሴክተር ሳይሆን የሚመለከታቸው ሬጉላቶሪ ቦዲ አለ የግድ የሚያስከብር የንግድ ቢሮም እንደ ኮሚቴ ሁሉም እንግዲህ የሚመለከታቸው ባለድርሻ አካላት ጋር የተወሰዱ ያሉ እርምጃዎች አሉ ግን በቃ አይደለም የምናየው ነገር ነው መዘናጋቱን በዛ ልክ ነው ያለው ክትባቱን ወስደን ቀድሞ ስናረጋቸው የነበሩ የጥንቃቄ እርምጃዎችን መቀጠል አለባቸው በኢትዮጵያ በአሁን ወቅት በየለቱ በኮሮና ተዋሲ የሚያዙ ሰዎች ቁጥር ከ700 በላይ መሆኑን የጤና ሚኒስቴር መረጃ ያሳያል እስካሁን ከ295000 በላይ ዜጎች በመርመራ በኮቪድ-19 ተዋሲ መጠቃታቸው ተረጋግጧል ኢትዮጵያ ከ2,343,000 ለላቁ ዜጎቿ የተዋሲ ክትባት ማዳረሷን አሳውቃለች ለዶይቼ ቬለ ዘገባ ሲዩን ጌቱ ነኝ ከአዲስ አበባ የትግራይ ኃይሎች በአማራ ክልል ተቆጣጥረዋቸው ከነበሩ አካባቢዎች መካከል ከደቡብ ጎንደር ዞን ለቀው መውጣታቸውን የአካባቢው ባለስልጣናት ተናገሩ። የትግራይ ውጊያ ወደ አማራና አፋር ክልሎች ከዘለቀ በኋላ በአዋሳኝ አካባቢዎች ውጊያ እየተካሄደ ይገኛል። የትግራይ ኃይሎች ከተቆጣጠሯቸው የደቡብ ጎንደር አካባቢዎች ለቀው የወጡት ከኢትዮጵያ መከላከያ ሰራዊትና የአማራ ክልል ልዩ ኃይል ጋር ከተደረገ ውጊያ በኋላ ነው ተብሏል። አለምነው መኮንን ተጨማሪ ዘገባ አለው። የህወሓት ኃይሎች ወደ አማራ ክልል በመዝለቅ በሰሜን ወሎና ደቡብ ጎንደር እንዲሁም በአፋር ክልል አንዳንድ ወረዳዎች ዘልቀው ጥቃት አድርሰዋል። በርካታ አካባቢዎችንም ተቆጣጥረዋል። በተለይ በአማራ ክልል ደቡብ ጎንደር ዞን ነፋስ መውጫ፣ ጨጨሆ፣ ክምር ድንጋይ፣ ጉናና ሌሎችም ከተሞችን ተቆጣጥረው ሰንብተዋል። ህወሓት ወደ ደብረ ታቦር ከተማ ከባድ መሳሪያ በመተኮስ ህይወት ማጥፋቱንና ንብረት ማውደሙንም የደቡብ ጎንደር ዞን ብልጽግና ፓርቲ የፖለቲካ ዘርፍ ኃላፊ አቶ ጥላሁን ደጀኔ ለዶይቼ ቬለ ተናግረዋል። እንደ ኃላፊው ሰሞኑን በተደረገ የተቀናጀ ኦፕሬሽን ወራሪ ያሉት ኃይል ከዞኑ ሁሉም ከተሞች ተጠራርጎ ወጥቷል ነው ያሉት። ወረዳውን ለማሳፋት በየምድር በሚገኙ ወረዳዎቻችን ተወሰነ ትንኮሳ ያደረገ መቆየቱ ይታወቃል። በዚህ ከባቢዎችም ህዝባችንም ወጣቱም አጠቃላይ አመራሩና በተለይ ልዩ የሀገር ፍቅር ካለው የመከላከያ ሰራዊታችን ጋር በመሆን ልዩ ኃይላችን ጋርም በጋራ በተባበረ ክንድ ለዘጠኝ ቀናት ያካሄደ የነበረውን ጦርነት አንድ ቀን ባልፈጀ ጊዜ ተጠራርጎ ደቡብ ጎንደር ያለውን ግዛት ሙሉ በሙሉ ነጻ ያስደረግን ሲሆን በዚህ ከባቢ ያሉ ሰዎችና የህብረተሰብ ክፍሎችንም በጦርነት በነበረባቸው ቆይታ ውስጥ ትክክለኛ ጠላት መሆኑን በተግባር ያሳየበት። ህወሓት በቆይታው መሰረተ ልማቶችንና በርካታ ንብረቶችን ማውደሙን የተናገሩት አቶ ጥላሁን መልሶ የመገንባት ስራው መጀመሩንም ተናግረዋል። በዚህ ቆይታ ውስጥ ያጠፋቸው መሰረተ ልማቶች አሉ። ይህንን ወደ መልሶ ለመገንባት በትናንትና ይዞ እስከዛሬ ድረስ መብራት ኃይልና ኤሌክትሪኮች በቦታው በመገኘት የመስራት ስራዎችን እያጠናከሩ ያለበት ሁኔታ ነው ያለው። በዚህ መንገድ የተጎዱ ሰዎችን የመለየት ስራዎችም ተሰርተው በዚህ ልክ በጠቅላላ በመልሶ ግንባታው ሂደት ውስጥ ዜጎች ወደ ነበሩበት ቀያቸው ተመልሰው በትናንትና ሁለት ህብረተሰቦችን ማግኘትን ያወያየንበት ሁኔታ ነው ያለው። መዋቅሩም ወደ ውስጡ ህብረተሰቡን አገልግሎት እንዲሰጥ በተጨባጭ የተጎዱ የህብረተሰብ ክፍሎችን በመለየት ድጋፍ እና ክትትል ለማድረግ ሰፋፊ ስራዎችን እየተሰራ ያለበት ሁኔታ ነው ያለው። የደቡብ ጎንደር ዞን ዋና አስተዳዳሪ አቶ ቀለም ወርቅ ምህረቴ ለሀገር ውስጥ መገናኛ ብዙሃን በሰጡት አስተያየት የህወሓት ኃይሎች ከዞኑ በኃይል እንዲወጡ መደረጋቸውን አመልክተው የመልቀም ስራ ግን ይቀራል ብለዋል። ጨጮና ጋንጋ ላይ ነው ያለነው። ጥላት ይህን አካባቢ ለቋል። ቁርጥራጭ ሆነ። ደካማ በየአካባቢው አይኖርም ማለት አይደለም። በትናንትና ሁለት በየቀበሌዎቹ ባደረግነው አሰሳ በርካታ የጠላት ኃይል በቁጥጥር ስር ውለዋል። ቅሪት ኃይሎች ሊኖሩ ስለሚችሉ ህብረተሰቡ ሳይዘናጋ እነዚህን ኃይሎች መልቀም ይኖሩ። የህብረተሰቡ ኢኮኖሚ አቅም ቶሎ መንግስት የተለየ አቅጣጫ አስቀምጦ ካልተሻሻለ በቀር ህብረተሰቡ ውስጥ ችግር ውስጥ መቆየቱ አይቀርም። ይህን ችግር ለመፍታት የዞን አስተዳደር የወረዳ አስተዳደሮችና የከተማ አስተዳደሮቹ ስራ መስራት ይኖርባቸዋል። በባህር ዳር ከተማ ነዋሪ የሆኑ የነፋስ መውጫ ተወላጅ ለዶይቼ ቬለ እንዳሉት የትውልድ ቦታቸው ነፃ መውጣቱን ማረጋገጣቸውንና ወደ ቦታው ለመሄድና ቤተሰቦቻቸውን ለመጠየቅ መዘጋጀታቸውን ገልጸዋል። ደስ ብሎኛል በጣም። በቃ እኔም ከሶስት ቀን በኋላ እሄዳለሁ። ስልክ አይሰራም፣ መብራት ምናምንም ስለሌለ ያው መስመርም እንደዚህ ኔትወርክ ምናምን ገና ጥገና እንትን ነው። በጣም ሳስብ ነበረ። አሁን በጣም ደስ አለኝ። የደብረ ታቦር ከተማ ነዋሪዎችም አሁን በከተማው የተረጋጋ ሁኔታ እንዳለ ነው የተናገሩት። አካሴው ያው እንትኑ ደህና ነው። ኢንቫይሮንመንቱ ያው ቢዝነስ ምናምን ባንኮች ብዙም እንትን አይደለም፣ ጥሩ ነው ያለው ነገር። እንግዲህ ተሸኝተዋል። እንግዲህ ከደቡብ ጎንደር አውጥተናቸዋል። ያለው ነገር ለማላቀ ሱቅና ገበያ ምግብና ሙሉ በሙሉ ማለት ነው ችለው ድርጅት እንደምረዋል። ትራንስፖርት፣ ባጃጅ፣ መናኸሪያ እንቅስቃሴ የህወሓትን አስተያየት ለማካተት ያደረኩት ጥረት የመገናኛ መስመሮች በሙሉ ዝግ በመሆናቸው ሊሳካ አልቻለም። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
ባለፉት ተከታታይ ወራት እንጀራና ዳቦን ጨምሮ የምግብ ነክ ግብአቶች ዋጋ ከእለት ወደ እለት የሚያሳየው ጭማሪ ኢትዮጵያውያንን እያማረረ ይገኛል። የኢትዮጵያ መንግስት ባለስልጣናት የዋጋ ግሽበቱን ለመቆጣጠር ወሰድን የሚሏቸው እርምጃዎችም ይሄን የሚባል ለውጥ እስካሁን ድረስ ማምጣት አልቻሉም። ሰለሞን ሙጬ ተጨማሪ ዘገባ አለው። ኑሮ ተወዷል። ጫማ ያሷበ የሚኖር አንድ ወጣት ሰርቶ በሚያገኛት መጠነኛ ገቢ በቀን ከሁለት ጊዜ በላይ መመገብ እንደማይችል ነግሮኛል። የተሽከርካሪዎች ፍሰት ባለባቸው አካባቢዎችም የምግብና የቤት ክራይ አጣሁ የሚሉ ጽሑፎችን ያዙ ሰዎች መታየት ጀምረዋል። በየጊዜው የሚያሻቅበው የሸቀጦች ዋጋ አልቀመስ ያለ ነው። በተለይ ከለውጡ በኋላ በጣም የኑሮ ውድነት እየናረ ሄዷል። አሁን አገራችን የገባችበት ሁኔታ በበለጠ የኑሮ ውድነት እየከፋ መጥቷል። ከሁሉ የሚገርመው ግን አገር ውስጥ የሚመረቱ ምርቶች ራሳቸው የግብርናው ምርት ብትወስድ እንደገና ደግሞ የፋብሪካዎችን ምርት ብትወስድ ሁሉም በየጊዜው እየጨመረ ነው። በየነጋ እየጨመረ ይሄዳል። ሊያስጨምር የሚችሉ ነገሮች እነዚህ ናቸው። የማያሰኙ ነገሮች በሙሉ እየጨመሩ ነው ያለው። በየእለቱ የሚጨምሩ ነገሮች ደግሞ የኑሮ ጫና እየፈጠሩ መጥተዋል። ዛሬ ልጆች ትምህርት ቤት ማስተማር የማንችልበት ደረጃ እየደረስን ያለነው ለመኖር ራሱ ስጋት ላይ የወደቅንበት ሁኔታ ነው። የተለያዩ የግብይት ስፍራዎች አቅርቦት አጠረ ሲሉ ይደመጣሉ። አንድ የተጠበሰ በቆሎ 10 ብር፣ ዳቦ 6 ብር እየተሸጠ ነው ሲባል የሌላኛው ሸቀጥ ዋጋ ጭማሪን ለመገንዘብ ይረዳል። አንድ ዳቦ በጣም ትንሽም ባለው 6 ብር እየሸጠ አሁን እኛ ጋር ድሮ 2 ብር የነበረ ዳቦ 6 ብር ገብቷል። ቢያንስ እኮ የለት ጉርሽም ቢያንስ አንድ ዳቦ 6 ገዛ ማለት በጣም ከባድ ነው። ምስር ምናምን 60 ብር የነበረውን 95 ምናምን ገብቶ ኪሎ በአንድ ኪሎ ቢያንስ 30 ምናምን ብር ጭማሪ ማለት ነው። ፓስታ መጀመሪያ 20 ብር ነበር፣ አሁን ከቦታ 31 ብር በኪሎ። መኮረኒ ምናምን እንደዚሁ አሁን መኮረኒ ኪሎ 50 ብር፣ ዘይት ምናምን ብትኛው 600 ምናምን ገብቷል። አንድ እንጀራ 9 ብር አስብሎ የሚሸጡኛ ጋር በዚሁ ለአመታት እየተንከባለለ የኑሮ ውጥረትን በፈጠረው የዋጋ ንረትና የኑሮ ውድነት ላይ ጥናት ያደረጉት ዶክተር አጥናፉ ገብረ መስቀል ከዚህ በፊት ለዲደብሊው ይህንን በተመለከተ ተናግረው ነበር። ይሄ ኢንፍሌሽን በየጊዜው እየተጠራቀመ ልክ ወደ ታች እንደሚወረወር ድንጋይ፣ ይህ ወደ ታች የሚንከባለል ድንጋይ ካላስቆምኮ በስተቀር አይቆምም። ቁልቁለቱ ደግሞ እየፈጠነ በሄደ ቁጥር የሚሄድበትን ፍጥነትም እየጨመረ ነው የሚሄደው። የዋጋ ንረትም የዚህ አይነት ባህሪ አለው። አንዳንድ ምርቶች የአቅርቦት ጉድለት መፍጠር፣ ጊዜ ጠብቆ በቀላሉ መሸጥ ባህሪ የኢትዮጵያ ኢኮኖሚ እየለመደውና እንደውም የእውቀት ስርዓት እያረገው የመጣው ነገር ነው። ፖለቲካል ስታቢሊቲ ኢሹ አለው፣ የኮራፕሽን ኢሹ አለው። ትላልቅ ፕሮጀክቶች ላይ ብዙ ገንዘብ ፈሶ ኢኮኖሚ እስከ ገባ በኋላ ግን የፕሮጀክቶቹ ውጤት ያለ መታየት፣ የዛሬ 10 አመት ተጀምሮ ያላለቀ መንገድ ገንዘቡ እየተደ በሆነው መንገድ ኢኮኖሚ ውስጥ ገብቷል፣ ፍሳሽ ፈጥሯል ማለት ነው። ገንዘቡ ከገንዘብ ስርዓት ውስጥ ወጥቶ ወደ ኢኮኖሚ ሳይገባ ሊኬጅ መፍጠር፣ የፖለቲካል ኢኮኖሚ ኮራፕሽን ተጨምሮበት፣ የቅርቡ ደግሞ ፖለቲካል ኢንስታቢሊቲ ተጨምሮበት በድምር የመጣ ሌጋሲ ነው። በአዲስ አበባ ዩኒቨርሲቲ የፋይናንስና ኢንቨስትመንት ተባባሪ ፕሮፌሰር የሆኑት ዶክተር ሰዋል አባተ እንደሚሉት የውጭ ምንዛሬ መናር፣ የነጋዴዎች ያልተገባ የዋጋ ጭማሪ፣ የሰሜን ኢትዮጵያ ጦርነት በተለይ የታወቀና ወርሃዊ ተከፋይ የሆነውን ህብረተሰብ ኑሮ ጎድቶታል። የግሽበት ምጣኔ ወድገት ጤናማ አለመሆንም የዚህ ሁሉ መነሻ መሆኑንም ይጠቅሳሉ። የዋጋ ንረት ይቆማል ተብሎ አይታሰብም። የሚጨምርበት የምጣኔው ደረጃ ነው እንጂ አሳሳቢ ሆነው በየትኛውም ዓለም የዋጋ ንረቶች ይኖራሉ። ምክንያቱም ፍላጎትና አቅርቦት በማይመጣጠንበት ወቅት ዋጋ እየጨመረ ይሄዳል፣ የህዝብ ቁጥር እየጨመረ ይሄዳል። በዛ ሁለት ምርቶች አድጉም ሰው የገንዘብ አቅሙ እየጨመረ ሲሄድ ዲስፖዘብል ኢንካም ምንለው ኢኮኖሚ ላይ የራሱ የሆነ የግሽበቱ ላይ አስተዋጽኦ አለው። ሌላው ኢኮኖሚክ እድገት ባለባቸው ሀገሮች የኢንፍሌሽን መከሰት ኖርማል ነው። ግን እኛ ሀገር ላይ ለየት የሚያደርገው ያ የዋጋ ንረት ከአመት አመት እየጨመረ የሚሄድበት የእድገት ምጣኔ ነው ከኖርማሉ ወጣ እንዲሆን የሚያደርገው እንጂ ኮምፕሊትሊ የዋጋ ንረቱ መቆም አለበት የሚል የንግድ ሚኒስትሩ አቶ መላኩ አለበል ከወቅታዊ ሁኔታ ጋር አያይዘው በኢኮኖሚ አሻጥር የኑሮ ውድነቱን በማናር ሀገርን ለማተራመስ እንደ አንድ የጦር ግንባር አድርገው የንግድ ስራን በመሳሪያነት በሚጠቀሙ የጥፋት ኃይል ተባባሪዎች ባሏቸው ላይ አስተማሪ ያሉት እርምጃ እንዲወሰድ አቅጣጫ መስጠታቸው ተሰምቷል። ለዲደብሊው ለተጠናቀረው ዘገባ ሰለሞን ሙጨ ነኝ ከአዲስ አበባ።